ጠቅላይ ሚኒስትር ኃይለማርያም ደሳለኝ የጋዜጠኞችን ትችት አልፈራም አሉ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከጋዜጠኞች የሚሰነዘርብኝ ትችት አልፈራም። ነጻ ሚዲያ ለዲሞክራሲ ግንባታው ሂደትና ለልማት እጅግ ወሳኝ ነገር ነው ሲሉ መናገራቸውን ቢቢሲ ትናንት ዘግቦታል። ፍጹም እንዳልሆነ እናውቃለን። በመሆኑም ከማንኛውም ጋዜጠኛ የሚቀርብብን ትችት ለመቀበል ዝግጁ ነን ብሏል። ጠቅላይ ሚኒስትሩ ከቢቢሲ የአፍሪካ አገልግሎት አዘጋጅ ሜሪ ሃርፐር ጋር ባደረጉት ቃለ ምልልስ በዚች ሀገር ውስጥ የማህበራዊ ሚዲያውን የመረጃ ፍሰት በእለት ተእለት እንቅስቃሴው በስፋት የሚጠቁም ንቁና ወጣት የህብረተሰብ ክፍል እንደመኖሩ ዲሞክራሲያዊ የሐሳብ ልውውጥና ውይይት በሌለበት ሁኔታ አገሪቱ እንደ አገር መቀጠል አትችልም። ከዚህ አንጻር በትክክለኛው ጎዳና ላይ እንገኛለን ብለን አናምንም ብለው ጠቅላይ ሚኒስትር ኃይለማርያም ባለፈው አመት ታስረው የነበሩ አንዳንድ ጦማሪያና ጋዜጠኞች እውነተኛ ጋዜጠኞች አልነበሩም፣ ታሳሪዎቹ ከሽብርተኛ ድርጅት ጋር ግንኙነት የነበራቸው ናቸው ያሉት ጠቅላይ ሚኒስትሩ የታሰሩትም በሙያቸው ሳይሆን መንግስትን ለመናድ ከሚፈልጉ ቡድኖች ጋር ግንኙነት እንዳላቸው የሚያሳይ ማስረጃ በመገኘቱ ነው ማለታቸውን የቢቢሲ ዘገባ ያስረዳል። ጋዜጠኞች በዚህ ሀገር ውስጥ የሚሰሩትን ስራና የተከበረውን የጋዜጠኝነት ሙያ ማምታታት እንደሌለብን ግልጽ ሊሆንልን ይገባል ሲሉም አክለዋል ጠቅላይ ሚኒስትር ኃይለማርያም ደሳለኝ። ዘገባው የአዲስ አድማስ ጋዜጣ ነው።